ሰላም ሰላም ይቻላል ዘርዛሪ ምርጥ ቪዲዮን ይዤላችሁ መጣሁ። እንደተለመደው ወጡ ከጧቱ ለሰዓት ተኩል ነው እንቅልፍ ይዞኛል። ዛሬ ምርጥ አፕ ነው ይዤላችሁ መጣሁት። እዚህ ጋር እንደምታዩት Clipclaps ይባላል። በጣም ምርጥ አፕ ነው። ስክራች ያደረጋችሁ ብር ምናምን ታገኙበት ነው። ወሬትቼ ወደ አፑ ልግባና ላሳያችሁ ማለት ነው። ቪዲዮን ከመጀመራችን በፊት ሰብስክራይብ ማድረግ ቤተሰብ ምርጥ ምርጥ አፕ አለ ከነ ልጅታችን እንብለን ወሬያና በዛም ነው ከነ ፔመንት ፕሮፍ ምናምን ነሳያለን። ከተቻለ ወደ ስልኬ ልግባና እንደምታዩት ወደ ስልኬ ገብቻለሁ። አሁን አፑ በጣም ምርጥ ነው። ሊንኩን ዲስክሪፕሽን ውስጥ አድርግላችኋለሁ ዳውንሎድ እንድታደርጉት። የአፑ ስም Clipclaps ይባላል። ሊሆን እንደምታዩት ማለት ነው። ይሄ አፕ ነው። ከፍቼ ላሳያችሁ። ይሄ አፕ ማለት ነው ሪቪው ላለው ፔፓል ይከፍላል ማለት ነው። ኢትዮጵያ ውስጥ ፔፓል ስለማይሰራ በሪቪው ነው ማሳያችሁ ማለት ነው። ዛሬ እንዴት አድርጋችሁ ወደ ካርድ እንደምትለውጡት ማለት ነው። ትንሽ ኢንተርኔት ኮኔክሽን ያስቸጋሪ ነው እንደምታዩት። ከፍቷል እንደምታዩት። ከላይ እንደምታዩት 7700 ኮይን አለኝ። 0.20 ዶላር አለኝ ማለት ነው። አሁን ይሄ አፕ እንዴት እንደሚሰራ ልንገራችሁ። እዚህ ጋር ታዩታላችሁ፣ ከስር ሰማያዊ ክሎክ፣ ቪዲዮ ብሎክ፣ ክሎክ እና ጌም ሪዋርድ እና ሚ የሚለው ከላይ ክሎኳን አያችሁ አለ። እዚህ ጥግ ጋር ደግሞ የሆነ ኬስ አለ። ኬሱን አያችሁት? እቺ እዚህ ኬስ እስክትደርስ ይኸው ሰዓቷ ጀመረች እንደምታዩት ማለት ነው። ቪዲዮ ስታዩ የአንድ ደቂቃ ከሰባት ሰከንድ እያለ ነው። ልክ ዜሮ ሲደርስ ይሄኛውን ትሬዥር ይሰጣችኋል ማለት ነው። ሳንቲም ሲሄደ ነው አያችሁ፣ እዚህ ጋር እየሄደ ነው። አሁን ቪዲዮ ታያላችሁ ማለት ነው። ቪዲዮ ዝም ብላችሁ ፈታ ያላችሁ ቪዲዮ ታያላችሁ እናንተ። ደሳስ ደሳስ የሚሉ ቪዲዮዎች ያላችሁ ይህን ከፍተን ያስ ለምሳሌ ትንሽ ላግ ያደርጋል። አንስቶበት ሄደ። እንደዚህ ያያችሁ እየሳቃችሁ ቪዲዮን ታያላችሁ ማለት ነው። የፈለጋችሁን ቪዲዮ እየመረጣችሁ ወርታችሁ ወርታችሁ እያላችሁ ማየት ትችላላችሁ። እንደምታዩት 35 ሰከንድ ደርሷል ትሬዥሪ ሊገባል ማለት ነው። ትሄዱ ትሄዱና እቺ ትሄድ ትሄዱና ልክ 25 ላይ ስትደርስ ሙሉ ትሬዥሩን ወደ ሪዋርድ ታስገብላችኋላችሁ ማለት ነው። ልክ እሷን እንዳስገባች ደግሞ እዚህ ጋር እንደምታዩት ከላይ 0.20 ዶላር የምትለው አይለችም። እሷ መጀመሪያ ኮይን ነው። ኮይኗ ወደ 0.20 ዶላር መቀየር አለባችሁ ዊዝድሮዋል ለማድረግ ማለት ነው። እሱን ሁሉ አሳያችኋለሁ። አሁን እንዴት እንደምታደርጉት ቱምላልኞች ይቆይ። ይህ ቪዲዮ ከከፈተ ቪዲዮ እኒያ ቪዲዮ ካልከፈተ ትሬዥር ትሬዥር ልቀድም ነው። አሁን ደመጅ 3 2 1 አለች። ይሄው እንደምታዩት 0 ከዛ ልገባች ማለት ነው። እዚህ ጋር እንደምታዩት አሁን ሪዋርድ እንደምታዩት ይኸው ከፍቷል። እዚህ ጋር ያያችሁ ኦፕን አለ። ከስር ደግሞ ሪፊውል አማዞን ጊፍት ካርዶች ምናምን አሉ። ኦፕን ብዬ ላሳያችሁ ከላይ ያለችዋል ስከፍቷት ትሬዥር ሳንቲም ነው የሚሰጣችሁ። 700 ነው እንደምታዩት። አሁን እዚህ ጋር አሁን እሷን ከፍቼ ላሳያቸው ክሊክ 135 ኮይን አግኝቻለሁ ማለት ነው። አያችሁ እዚህ ጋር ልቃኑም ክሊክ ስታደርጉ ወር ላይ መጣል። ይሄው እዚህ ጋር 835 ኮይን ጨመረልኝ ማለት ነው። እዚህ ጋር ዩርታ ኢንተርኔት ኮኔክሽን ያስቸግራ 835 ኮይን ጨመረ ማለት ነው እንደምታዩት እዚህ ጋር። ከዛ አሁንም ቪዲዮ ላይ መታችሁ እቺ ብቻ አለችም፣ በጣም ብዙ ነው። ቪዲዮ ላይ ሄዳችሁ ብዙ አይነት እንትኖች ብዙ አይነት ትሬዥሮች ማግኘት ትችላላችሁ ማለት ነው። አሁን አማዞን ጊፍት ካርድ ታገኛላችሁ። $10 ካሽ ሁሉ አሉ የሚሰጣችሁ ማለት ነው። $10 አገኛችሁ ማለት በቃ በአንድ ዊዝድሮ ነው። እዚህ ጋር ደግሞ የኔን ኮድ ከስራ አስቀምጥላችኋለሁ። ኢንተር ዘ ክለብ ኩል ቢሎ ቱ ሪዲም ፕራይዝ ወይ $20 ይሰጣችኋል ወይ 20.20 ዶላር ይሰጣችኋል። እንደ ሪዲም ኮዳችሁ ነው። ከስር ኮዱን አስገብላችኋለሁ። $1 ፕራይዝ ታገኛላችሁ ማለት ነው። ይቅርታ አሁን እዚህ ጋር ሜጋ ስፒን አለ አሽከርክራችሁ እንደ እድል ጨዋታ ማለት ነው። እሱን ስታገኙ ኮይን ጨምርላችኋል። ኮይንም ሊሰጣችሁ ይችላል። ይኸው ኮዱ እንደምታዩት ይሄ ነው። ከላይ አላዛር ብሎ Clipclaps ኮድ እሷን አስገቧት ታገኛላችሁ ማለት ነው። እዚህ ጋር ሪዲም $5 ታገኙ ይችላላችሁ፣ ሳንቲሙል ታገኙ ይችላላችሁ እንደፈለጋችሁ ነው። አሁን ገብቼ ላሳያችሁ 8.35 Clipclaps ኮይንስ እና ካሽ አውት ነው የሚላችሁ። እዚህ ጋር ሰርች ያደርግ እንደምታዩ ከፍቷል። አሁን 8.5 አሁን እዚህ ጋር ካሽ አውት አለ። እዚህ ጋር 835 ኮይን አለኝ። አሁን በ300 ኮይን ወደ 0.03 ዶላር መለወጥ እችላለሁ። ለውጭ ላሳያችሁ፣ በ10 ሲልቨር ቻችን መግዛት ትችላላችሁ፣ ኤክስቼንጅ ማድረግ ትችላላችሁ። አሁን እዚህ ጋር ገዝቼ ላሳያችሁ ይሄንን ማለት ነው። አሁን
you will spend 300 to exchange 0.3 ቀደም 0.20 ነበር ኮይናችን አሁን ገዛው ነው አንድ ኮይን 0.10 መግዛት ይችላልላችሁ ማለት ነው ላይክ እንደ ኮይን ብዛታችሁ ብሩን ይሰጣችሁ ማለት ነው ወጪ ተመልሼ ላሳያችሁ አሁን እዚህ ጋር እንደምታዩት 0.2123 ነው አላያችሁ ቀደም 20 ነበር 23 ብሏል ማለት ነው አሁን ተመልሼ ላሳያችሁ ወደ ካሽ አውት እንዴ ካሽ አውት እንደምታረጉት ማለት ነው እዚህ ጋር ካሽ አውት ሚሎሌት ሄዱና PayPal አለ ምን ተጠቀመውኛ prepare refill ይባላል ቢታኑሱ ያው እዚህ ጋር ካንትሪያችሁን ትመርጣላችሁ ስልክ ቁጥራችሁን ታስገባላችሁ ማለት ነው ያለኛው 0.23 ዶላር ነው እሱን withdraw ማድረግ አልችልም ምክንያቱም minimum withdrawal is $10 ነው እሱን ስደርስ በስትክክል በሚቀጥለው ቪዲዮ በስነ ስርዓቱ ከነ payment proof አሳያችኋለሁ ማለት ነው ፈልጋችሁ ይቅርታ አገራችሁ ፈልጋችሁ የአገራችሁ ኮድ ተስቀበላችሁ እዚህ ጋር ነብተት wait ይቅርታ ኢትዮጵያ ሁለን ሁለት ፕላስ 245 ክሊክ ላድርገው በቃ ኢትዮጵያ እንትናችሁን ኮዳችሁን እሱን ክሊክ ታደርጉታላችሁ ማለት ነው እሱን ክሊክ አድርጋችሁ በኋላ እንደዚህ ስካን ያደርግ ከዛ ስልክ ቁጥራችሁን ይጠይቃል ልክ ስልክ ቁጥራችሁን ክሊክ አድርጋችሁ ካስገባችሁ በኋላ በቃ ሪዲም ይላችኋል ማሳየት ይችላልላችሁ እንትን $10 በእንደዚህ እንደዚህ ታስተላልፋላችሁ ማለት ይላል ሰርች አድርጋምታላችሁ ስልክ ቁጥራችሁን እዚህ ጋር ታስገባላችሁ ማለት ነው እዚህ ጋር ክሊክ ደንት ልታላችሁ ወጣ አለ ከዛ እዚህ ጋር እንደምታዩት አሁን እንትን ነው የሚያሳያችሁ ማለት ነው እዚህ ጋር ያያችሁ $10 $368 ብር ምናምን ይያለ እንደዚህ ያሳያችኋል እስከ ማክሲመም ስንት ነው እንደዚህ በታችኛ በኩል ያለውን ያሳያችኋል PayPalም እንደዛ ነው PayPal ሙሉ ነገር አለው በሚቀጥል ቪዲዮ ከነ payment proof አሳያችኋል የዛሬ ቪዲዮ ይህን ይመስል ነበር ከተመቻችሁ ላይክ Subscribe ማድረግ ቤተሰብ ይሁኑ በሚቀጥለው ቪዲዮ ደግሞ አዲስ አፕ ማን ማለ ሌላ ስሙን አልነግርም ሚስጥር ነው በሚቀጥለው ቪዲዮ እሱን አሳያችኋለሁ እስከምገጥለው ቪዲዮ ፒስ አውት